በዘር በሃይማኖት እንዲሁም ሰብአዊ መብትን በሚጥሱ እኩይ ድርጊቶችን ጨምሮ በተለያዩ ምክንያቶች ከመቆቀያቸው የተፈናቀሉትን በርካቶች የሚታሰቡባት ቀን ናት። የዛሬው ዕለት ሰኔ 13 ቀን 2014 ዓ.ም። ይህ ቀን በዓለም አቀፍ ደረጃ ዘወትር የሚከበር ሲሆን የዓለም አቀፍ የስደተኞች ቀን ተብሎም ይጠራል። ሁሉም ሰው በማንኛውም ቦታና በማንኛውም ወቅት ደህንነቱ እንዲጠበቅ ሙሉ መብት አለው በሚል መሪ ቃል ነው የዘንድሮ የዓለም አቀፍ የስደተኞች ቀን እየተከበረ ያለው። ከሁለተኛው የዓለም ጦርነት በኋላ በዓለም ታሪክ ከፍተኛ የስደተኞች ቁጥር የተመዘገበበት ወቅት ሆኖ እየተከበረ ያለው ይህ ቀን፣ የዚህ ዋና ምክንያት ደግሞ በሚሊዮኖች የሚቆጠር የዓለማችን ሕዝብ በጦርነትና አለመረጋጋት እንዲሁም በዘር ጥላቻ ምክንያት ብሎም በአጠቃላይ በሰው ሰራሽና በተፈጥሮ አደጋ ምክንያት ከቀየው ለመፈናቀል ስለተገደደ እንደሆነ እየተገለጸ ነው። ይህ ቀን ሲከበር በዓለም ደረጃ ከ86 ሚሊዮን በላይ ሕዝብ ከሚኖርበት ቤት ለመፈናቀል ተገዷል። ይህ ቁጥር ድንበር ተሻግረው የተሰደዱና በሀገራቸው ውስጥ የተፈናቀሉ ሰዎችን ቁጥር እንደሆነ የወርልድ ፖፑሌሽን ሪቪው መረጃ ያመለክታል። ከነዚህ መካከል ከ60 ሺህ በላይ የሚሆነው ቁጥር በፋሽስት ቡድንና ግብረ አበሮቹ በትግራይ ህዝብ ላይ በተከፈተው የጄኖሳይድ ጦርነት ተከትሎ ከምዕራብ ትግራይ ወደ ጎረቤት ሀገረ ሱዳን የተሰደዱ የትግራይ ተወላጆችም ይገኙበታል። ከዚህም በተጨማሪ ከሁለት ሚሊዮን በላይ የሚሆን የትግራይ ህዝብ ከቀየው ተፈናቅሎ በተለያዩ የትግራይ አካባቢዎችን ተጠልሎ ይገኛል። ስደተኞችን አቅፎና ተንከባክቦ በተለይ በዓለም አቀፍ ደረጃ ዜጎች በብዛት ከሚሰደዱባት በአምባገነኑ ኢሳያስ አፈወርቂ የምትመራው ከሀገረ ኤርትራ የተሰደዱ ኤርትራውያንን ተቀብሎ በወንድማማችነት መንፈስ አቅፎና የተለያዩ የትምህርትና የስራ እድል የፈጠረው የትግራይ ህዝብ አሁን ግን በፋሽስት ቡድንና በአምባገነኑ ኢሳያስ አፈወርቂ በተከፈተበት የጄኖሳይድ ጦርነት ምክንያት ህዝቡም ራሱ ለስደትና ለመፈናቀል በተዳረገበትና በርካታ ስቃይና ሰቆቃ በማሳለፍ ባለበት ወቅት ሆኖ ነው የዘንድሮ የዓለም አቀፍ የስደተኞች ቀን በመከበር ላይ ያለው። አሁንም ቢሆን በትግራይ የሚገኙ የኤርትራ ስደተኞች እየተንከባከበ ያለው የትግራይ ህዝብ ከህዝቡ ፍቅርና ህዝባዊነት አሁንም እንዳልተለያቸው ነው በዛሬው የስደተኞች ቀን ያነጋገርናቸው ኤርትራውያን ስደተኞች በአንደበታቸው የሚገልጹት። ናትዓቅነደን ኣብ ዘለዉ ተመዛበልቲ እኮ ይሕዋቶም ሻዕብያ ዝቀተለሎም ኣለዉ። የአምባገነኑ ኢሳያስ ሰራዊት ወንድማቸውን የገደለባቸውና እህትና እናታቸውን የደፈረባቸው በርካታ ትግራዋይና ትግራዋይቲ ተፈናቅለዋል። ግን ከኛ ጋር ያላቸው ግንኙነት የሚያስገርም ነው። እንደ ወንድምና እንደ እህቶቻቸው ነው አሁንም የሚመለከቱን። ይህ ደግሞ የቆየው ግንኙነትና ከትግራይ ህዝብ ህዝባዊነት፣ ወገንተኝነት የመነጨ ነው። እኛም በአምባገነኑ ኢሳያስ የተበደልንና በሱ ምክንያት የተሰደድን ሰዎች መሆናችን የተቀበለ ህዝብ ነው የትግራይ ህዝብ። እቲ ህዝብ ምሻለ ከምጓኖታ ይራየና ንዓና ሓቢሕብና እዩ። የትግራይ ህዝብ እኛን እንደ ባዳ አልተመለከተንም፣ ተንከባክቦ ነው የያዘን። ህዝቡ ተጨፍጭፏል፣ ተበድሏል፣ ግን እኛን ተንከባክቦን እንጂ ፊትነስቱን አያውቅም። ፋሽስት ቡድን በትግራይ ጨምሮ በሀገሪቱ የተለያዩ አካባቢዎች በከፈተው ጦርነት ምክንያት በዓለም አቀፍ ደረጃ በተፈናቃዮች ቁጥር ብዛት ኢትዮጵያ አንደኛ ሆና መሰለፏን የሚታወስ ነው።